ሰላም ጤና ይስጥልኝ ውዴ ያኔ ቲዩብ ተከታታዮች እንደምን አላችሁ? ዛሬ እስኪ ስለ አድሴንስ እንማማራለን። ማለትም አድሴንስ አብዛኛውን ጊዜ ዌብሳይት ላይ ለሚሰሩ ሰዎች ፔመንታቸውን ሳይቀበሉ አድሴንስ እየተዘጋባቸው ነው። እስኪ ለዛ መፍትሄ ይሆናችሁ ዘንድ አንድ ሐሳብና አንድ ምርጥ አይዲያ አለኝ፣ እሱን ላሳያችሁ። ከዛ በፊት ግን ሰብስክራይብ ላላደርጋችሁ ዩቲዩብን ሰብስክራይብ ምትለውን ሲጋር በመጫን እና የደውል ምልክቶን አንድ ጊዜ በመጫን አዳዲስ ቪዲዮዎችን በቶሎ ማግኘት ትችላላችሁ። ኦኬ፣ ለምሳሌ ያክል ይሄ በኢንቫልድ ክሊክ ባለፈው ወር የተዘጋብኝ አድሴንስ አካውንቴ ነው። ይህ ማለት ፔመንቴን ለመቀበል 2 ቀን ሲቀረኝ ነው የተዘጋብኝ። ያው ያናዳል፣ እንደ ማንኛውም ሰው ያናዳል። ቢሆንም ወደ ኋላ አላልኩም፣ ምክንያቱም ገንዘቤን የማገኝበትን ሚንስ ነው እየፈለግኩ ያለሁት። ለማንኛውም አንድ ዘዴ አግኝቻለሁ፣ ገንዘቤን የምቀበልበት ዘዴ። ኦኬ፣ ከዛ በፊት የት ሄዳላችሁ? ጉግል ሰርች እንጂናችሁ ላይ ባይ ዘ ወይ በሞባይልም በታብሌትም በሁሉም ማቴሪያል ገብታችሁ ፔመንታችሁ ማየት ትችላላችሁ። አድሴንስ ለተዘጋባችሁ ሰዎች pi.google.com የሚል ብላችሁ ሰርች ታደርጋላችሁ። እንደዚህ ይመጣላችኋል። ሆም ፔጃችሁ ላይ አድሴንስ እስከነ ፐብሊሻችሁ ኮድ ይመጣላችኋል። እዚህ ጋር ማኔጅ የምትላለች፣ ማኔጅን አንድ ጊዜ ክሊክ ታደርጋላችሁ። ኦኬ፣ እስከዛ ይኸውላችሁ፣ ይሄ አሁን 405.95 ዩሮ ባለፈው ወር የሰራሁት ነው። ይህንንም ሳልቀበለው ነው አድሴንሱ ዲሴብል የሆነው። በኢንቫልድ ክሊክ ነው ብለዋል ሪዝኑ፣ እንደዛ አይመስለኝም። ግን ለማንኛውም መፍትሄ አለው። ይኸውላችሁ ትንሽ ላሳያችሁ ብዬ ነው። እነዚህ ከመዘጋቱ በፊት የተቀበልኳቸው ፔመንት ናቸው። ኦኬ፣ ለማንኛውም ወደ መፍትሄው። እዚህ ጋር ፔመንት ሜትድ የምትላለች፣ ፔመንት ሜትድን አንድ ጊዜ ክሊክ ታደርጓታላችሁ። እዚህ ጋር 2 ኦፕሽን ይመጣላችኋል። አንደኛው የባንክ አካውንት ኦፕሽን ነው። አንደኛው በዊስተርኔን ነው፣ እዚህ ጋር እንደምታዩት። ሁለተኛው ደግሞ በዋይር ትራንስፈር ባንክ አካውንት አማካኝነት ማለት ነው። አሁን ለጊዜ የመረጥኩት እኔ በዊስተርኔን ነው፣ ምክንያቱም እሱ ተመራጭና ፈጣን ነው። ይሄኛው ከዊስተርኔን ትንሽ ይዘገያል። በዊስተርኔን እዚህ ጋር አድ የምትል ኦፕሽን አለች እናንተ ጋር፣ እኔ ጋር ኦልሬዲ ስለሞላሁት ነው። አድ የምትለውን ኦፕሽን አንድ ጊዜ ክሊክ ታደረጉና የስማችሁን በትክክል እስከ አባታችሁ እስከ እናያታችሁ ስም ትጽፋላችሁ ማለት ነው። ከዛን ተመልሳችሁ ወደ ሆም ፔጅ ትሄዳላችሁ። ሆም ፔጅ ከሄዳችሁ በኋላ እንደዚህ ይመጣላችኋል። ከዛን አንድ ጊዜ ሪፍሬሽ ታደረጉታላችሁ ፔጃችሁን። ከዛም በኋላ አለቀ ማለት ነው። ወሩ በ21 ይላካል። 22 ላይ ነው የሚደርሰው ፔመንት ይመስለኛል። አድሴንስ አይ ቲንክ 22 ላይ ይመስለኛል ፔመንት የሚደርሰው። በ22 ባንካችሁን ቼክ ታደርጋላችሁ ማለት ነው። አይ ቲንክ 100% እርግጠኛ ነኝ ፔመንታችሁ እንደሚለቀቅላችሁ ተስፋ አረጋለሁ። ዩቲዩብን ሰብስክራይብ ላላደርጋችሁ ሰብስክራይብ በማድረግ አበረታቱኝ። አመሰግናለሁ። በሚቀጥለው ቪዲዮ እንገናኛለን።